ሃይ እንዴት ናችሁ? ኤርሚያስ ነኝ በድጋሚ ዛሬ ይዤላችሁ የቀረብኩት የቪዲዮ ቱቶሪያል የሳይንስና ከፍተኛ ትምህርት ሚኒስቴር የኢትዮጵያ ለፍሬሽማን አንደርግራጁዌት ተማሪዎች ብሎ ያዘጋጀውን ኢንትሮዳክሽን ቱ ኢኮኖሚክስ ሞጁል ከባለፈው የቀጠለ ፓርት 2 ይሆናል ማለት ነው። በፓርት 1 ቪዲዮአችን ሞጁሉን ቻፕተር 1 ወይም ኔቸር ኦፍ ኢኮኖሚክስን ፓርት 1 1.1 1.2 እና 1.3 አይተናል። ዛሬ ደግሞ በፓርት 2 we are going to see scarcity, choice, opportunity cost and production possibility frontier ወይም curve የሚለውን ርዕስ ሰፋ ባለ መልኩ ዲቴል አናሊሲስ የምንሰጥበት ይሆናል። ጥሩ ቆይታ እንዲኖራችሁ እመኛለሁ። let's just begin. 1.4 is about scarcity, choice, opportunity cost and production possibility curve. እነዚህ አራት ጉዳዮች they are related to each other. በጣም እርስ በርስ የተገናኙ ኮንሴፕቶች ናቸው። let's begin from scarcity. ከscarcity እንጀምር እስቲ። scarcity reflects by definition ማለት ነው እንደምታነቡት እዚህ ላይ it reflects the imbalance between our wants and means of satisfying those wants. አሁን እዚህ ጋር means to satisfy ማለት ሪሶርስ ማለት ነው። እሺ ሌላ ምንም የሚያጭበረብረን ነገር የለም እዚህች ጋር when we say means of satisfying those wants means ማለት factors ወይንም ሪሶርሶች ማለት ነው። ስለዚህ scarcity ማለት ኢምባላንስ ነው ያለ መመጣጠን በማና በማ በሰው ልጅ ፍላጎትና ባሉት ሪሶርሶች መካከል ያለው ኢምባላንስ ባጭሩ ምን ማለት ነው? ሪሶርሱ ያንሳል ግን ፍላጎታችን ይበልጣል ማለት ነው። that is scarcity። ስለ scarcity ስናወራ ሪሶርሶችን በሁለት ካታጎራይዝ እናደርጋለን። ይኸው ስለ scarcity ስናወራ ነው በሁለት የምንከፍለው። አንደኛው ፍሪ ሪሶርስ ይባላል። ሁለተኛው ደግሞ ኢኮኖሚክ ወይንም ስኬርስ ሪሶርስ ብለን እንጠራቸዋለን። ልዩነታቸው ምን መሰላችሁ? ፍሪ ሪሶርስ ማለት ዜሮ ፕራይስ ሳንከፍል with zero price remember እቺ ፖይንት በጣም ጠቃሚ ናት። with zero price የሰው ልጅ ፍላጎት ካለው ሪሶርስ ያንሳል። ማን ነው ይበልጣው? ሪሶርሱ ይበልጣል ማለት ነው። ለምሳሌ ማን ብለን አስቀምጠናል? የፀሐይ ብርሃን ወይም sunshine is a kind of example for free resources. ኢኮኖሚክ ወይንም scarce resource የሚባሉት ደግሞ with zero price አሁንም with zero price ፕራይሱ ዜሮ ሆኖ ሳንከፍል human want is greater than that of the resources ማለት ነው። ከአቬሌብል ሪሶርሶች human want ይበልጣል። ፍሪ ሪሶርስ ይባል ደግሞ human want ያንሳል፣ availability of resources ይበልጣል ማለት ነው። በአጠቃላይ እነዚህ ኢኮኖሚክ ወይንም scarce ሪሶርስ የሚባሉት በአራት ይከፈላሉ። ሌበር፣ ላንድ፣ ካፒታል and entrepreneurship። አንዳንድ መጽሐፎች ላይ entrepreneurshipን ማኔጅመንት ብሎ ይወስደዋል። አንዳንዴ ደግሞ ማይንድ ብለን መውሰድ እንችላለን። ዞሮ ዞሮ በአራት ይከፈላል ኢኮኖሚክ ሪሶርስ። የመጀመሪያው ሌበር ነው። ሌበር ማለት የሰው ኃይል ወይም it is just manpower ነው። ሌበር ለሰራው ወይንም manpower ለሰራው ምንድነው የምንከፍለው? we will pay wage ነው የምንከፍለው ማለት ነው። አስታውሱ ሌበር ለሰራው we pay wage። ለሌበር ሪሶርስ ምን ይከፈላል? ወይንም ምን ይከፈላል? ሪዋርዱ ለሰራበት ምን ይከፈለዋል? wage። ላንድ ማለት መሬት ማለት ብቻ አይደለም። ላንድ በፕሮዳክሽን ውስጥ የምንጠቀመው any kind of natural resource we call it land። እሺ ስለዚህ ለተጠቀምንበት ላንድ ምንድነው ሪዋርዱ? ምንድነው የምንከፍለው? we pay rent ማለት ነው። ሶስተኛው ደግሞ ካፒታል ይባላል። ካፒታል
ያኛው ላንድ ናቹራል ሪሶርስ ብለናል። ካፒታል ደግሞ በፕሮዳክሽን ውስጥ የምንጠቀምባቸው የማኒፋክቸርድ ወይንም ሂውማን ሜድ የሆኑ ሪሶርሶች ግን ዩዝድ ቱ ፕሮዲውስ አናዘር ሪሶርስ የተሰራ ሪሶርስ ሆኖ እንደገና በፕሮዳክሽን ውስጥ ሌላ አውትፑት ለማምረት የምንጠቀምበት ለምሳሌ ማሽን is a kind of resource which is made by human and used to produce another materials in the production process ማለት ነው። ካፒታል ለተጠቀምንበት ለካፒታል ምንድነው የሚከፈለው ሪዋርዱ ምንድነው ስትባሉ ደግሞ ኢንተረስት ነው የሚከፈለው ብላችሁ ማስቀመጥ ነው። ኢንተርፕሪነርሺፕ ቢዝነስን ክሬት አድርጎ ድርጅት ከፍቶ ማኔጅ ማድረግ ያንን የመቆጣጠር የማስተዳደር ሐሳብ የማምጣት ምናምን ፕሮሰሱ በሙሉ ኢንተርፕሪነርሺፕ እንለዋለን ወይም ማኔጅመንት እንለዋለን ወይም ማይንድ እንለዋለን። ስለዚህ ይሄንን ላደረግንበት ቢዝነስ ለከፈትንበት ኦርጋናይዝ ላደረግንበት ማኔጅ ላደረግንበት እንደ ባለቤት ክፍያችን ምንድነው ፕሮፊት ነው ማለት ነው። ኦኬ ትርፍ it is profit። በነገራችን ላይ ይላል እዚህ ፖይንት ጋር እንደምታዩት not scarcity and shortage similar ሊመስሉን ይችላል ወይም አንድ ሊመስሉን ይችላሉ። they are similar actually ግን they are not the same አይደሉም። shortage አሁን scarcity ሲባል ብዙ ጊዜ ኢኮኖሚክስ ላይ ሲሰሙ it doesn't mean shortage። እሺ scarcity ከላይ ዲስከስ እንዳደረግነው with zero price ነው። ሳንከፍል በዜሮ ፕራይስ human want is greater than that of available resource ነው። coming to shortage ግን ለመክፈል ፍቃደኛ ሆነን we are willing to pay some amount of money ወይም a given price አለው ዋጋ አለው ለመክፈል ፍቃደኛም ሆነን our want is greater than that of the supply ማለት ነው። ካለው ሪሶርስ የኛ ፍላጎት ይበልጣል ለመክፈልም ፍቃደኛ ሆነን ማለት ነው። that is shortage። ስለዚህ scarcity ሲባል ዜሮ ፕራይስ ጋር ሪሌትድ ይሆናል። shortage ሲባል ደግሞ at a given positive የሆነ ፕራይስ ጋር ነው ሪሌትድ የሚሆነው ማለት ነው። Okay, let's continue to the point of choice። አሁን ወደ choice እንሄዳለን። ግን አንድ ነገር ልንገራችሁ። scarcity ሲኖር ቀጥታ we will be forced to make a choice። Okay? choose ማድረግ ግዴታ ውስጥ እንገባለን። ለምሳሌ if you have 1000 ብር and you want to purchase clothes for you, shoes ለመግዛት ፈልጋችሁ ገበያ ትወጣላችሁ። then ገበያ ሄዳችሁ ቡቲክ ትገባላችሁ። ቡቲክ ስትገቡ there are so many kinds of clothes። ሱሪ ይኖራል፣ ለሴቶችም ቀሚስ ይኖራል፣ ጫማ አለ፣ ካልሲ፣ ቀበቶ፣ ቲ-ሸርት፣ ፓካውት፣ ሸሚዝ there are different varieties of clothes አይደል? አሁን ጥያቄው can you purchase all of them? ሁሉንም መግዛት ትችላላችሁ? the answer is no አትችሉም። what is the reason behind? because you have limited amount of money። 1000 ብር ነው ይዛችሁ ሄዳችሁት። okay so your resource is limited። ስለዚህ ምንድነው የምታደርጉት? በዛች 1000 ብር በጣም አስፈላጊ የሆነውን ሪሶርስ ወይም ማቴሪያል ገዝታችሁ ነው የምትመጡት። you have to make a choice ማለት ነው። በጣም አስፈላጊ አንድ ሱሪ እፈልጋለሁ፣ አንድ ጫማ እፈልጋለሁ፣ አንድ ሱሪ እፈልጋለሁ ብሎ አንድ ሱሪ አንድ ጫማ ከዛ አንድ ቲ-ሸርት እፈልጋለሁ በቃ 1000 ብር አብቃክቶ መግዛት wisely using the money in order to purchase materials you have to make a choice ማለት ነው። መምረጥ አለብን። so choose ያደረግነው ለምንድን ነው? because we have a limited amount of money። አንድ ሀገር ይሄንን ኤግዛምፕል በሀገር ደረጃ መውሰድ እንችላለን። ለምሳሌ ኢትዮጵያ if Ethiopia wants to allocate its budget allocate ማድረግ ከፈለገች ኢትዮጵያ መጠነኛ በጀት ስላላት መርጣ ነው allocate የምታደርገው። ለመንገድ ይሄን ያህል፣ ለሆስፒታል ይሄን ያህል፣ ለማኑፋክቸሪንግ ኢንዱስትሪ ለምሳሌ ኢንዱስትሪያል ፓርክ ለመገንባት ይሄን ያክል፣ ለሰርቪስ ሴክተሩ ይሄን ያክል፣ ለግብርና ምርቶች ይሄን ያክል ብላ ቆጥበው በየእንትኑ ይመደባል አይደል? ምን ያደረግን መመደብ ማለት we are making choice ማለት መንገድ ይበልጥብናል ከዚህ ከዚህ ይበልጣል ለዚህ እንመድባለን ማለት። ይሄን የምናደርገው ለምንድን ነው? why are we doing this kind of allocations of resource to the most important ones? It is just because
our resources are limited ማለት ነው ስለዚህ scarcity መኖሩ ወደ choice ይወስደናል ማለት ነው choice ደግሞ ካለ if there is a choice there is an opportunity cost ማለት ነው okay choice ካለ opportunity cost አለ እንዴት ሁሉ ጊዜ choice ማለት it is a kind of selecting something from so many choices አይደል ከተለያዩ ምርጫዎች መምረጥ ማለት ነው እዛ ለምሳሌ if you have two options A and B የሚባሉ two options ካሏችሁ choose between A and B ከተባለ you will choose A and ትመርጡ ትችላላችሁ ይሄን ከመረጣችሁ you are letting go ወይንም B እየተዋችሁ ነው ስለዚህ ሁሉ የሆነ ነገር ስትመርጡ የሆነ ነገር ትተዋላችሁ ማለት ነው whenever you make a choice አሁን ስክሪኑን ሊየው ወይስ ዞር ብዬ ወደ ጎን ልይ ካላችሁ you have two choices ስክሪኑን የምታዩት ከሆነ እዛ ጋር የምታዩትን አታዩ ማለት ነው ስለዚህ whenever we make a choice we are selecting something and we are letting go the other option ማለት ነው ሁሉም choice ሲኖር choose ያደረግነውን ወስድና ያኛውን እናጣለን የምናጣው ነገር opportunity cost ይባላል የምናጣው ምርጫው opportunity cost ይባላል let me give you an example if you have two friends ሁለት ጓደኞች ቢኖራችሁ these two friends of yours gave you appointments ቀጠሯችሁ መቼ የት መቼ when ሲባል on Sunday እሁድ 6 o'clock 6 ሰዓት ላይ at two different places በተለያዩ ቦታዎች ቀጠሯችሁ በተመሳሳይ ሰዓት ግን የተለያየ ቦታ ቀጠሯችሁ ስለዚህ አሁን ምን ማድረግ አለባችሁ you have to make a choice friend A ጋር ከሄዳችሁ ጁስ ይጋብዛችኋል friend B ጋር ከሄዳችሁ ማኪያቶ ይጋብዛችኋል okay so let's say you have decided to go to friend A ጋር መሄድ ከወሰናችሁ you are getting juice እያገኛችሁ ነው ግን እዛ ለመሄድ በመወሰናችሁ what are you losing you are losing macchiato ማለት ነው that is the opportunity cost the other thing most of the time ግን macchiato ከምንል it will be better to express it in terms of value በገንዘቡ መጠን ብንለው ጥሩ ነው ግን ያው ከራካሪ ነው ይሄም ዞሮ መታጡት ነገር is your opportunity cost if you decided to go to friend B ጋር መተሄዱ ከሆነ ምን ታገኛላችሁ you are getting coffee but you are losing juice እያጣችሁ ነው ስለዚህ the opportunity cost of going to friend B is juice the opportunity cost of going to friend A is macchiato ወይም the value of the macchiato ማለት ነው okay this is a concept of opportunity cost ስለዚህ አሁን opportunity costን define እንደሚያደርገው እዚህ ጋር ማየት ከፈለጋችሁ opportunity cost see opportunity cost is the amount or a value of the next best alternative ቀጥሎ ያለው ምርጫ የተዋቹት ምርጫ value that must be sacrifice የተደረገው የተሆነው የሱ value in order to obtain ምን ለማግኘት the other one ወደ A ጋር ለመሄድ ያጣችሁት ምንድነው okay እሱ your opportunity cost ተብሎ ይቀመጣል opportunity cost በኢኮኖሚክስ በጣም ሜጀር ቤዚክ እና በጣም ኢምፖርታንት የሆነ ኮንሰፕት ነው እሺ basic no opportunity cost now let's go to number 4 which is the production possibility frontier or production possibility curve እንለዋለን PPC ወይ PPF ይባላል መጀመሪያ define እናደርገው production possibility frontier ማለት production ማምረት ነው possibility ይቻላል አይቻልም ነው frontier ማለት curve ነው ስለዚህ ይሄ curve የሚያሳየን ምርት ባለን ሪሶርስ
ማምረት እንችላለን ወይስ ማምረት አንችልም? ኤሪያ ነው የሚሰጠን። ከዚህ ኤሪያ ውጪ ማምረት አይቻልም። ከዚህ ኤሪያ ውስጥ ደግሞ we can produce። ስለዚህ production possibility frontier will indicate you the area, the range of production which are possible with the available resources። ባለን ሪሶርስ ፖሲብል የሆኑ ፖሲቢሊቲ የተባለው ለዚህ ፖሲብል የሆኑ የማምረት ደረጃዎች ለምሳሌ አንድ ቁጥርና ሁለት ቁጥር ቢኖራችሁ እና አራቱ የማቴማቲክስ ኦፕሬሽንስ ቢኖራችሁ በአንድና በሁለት ስንት መስራት ይቻላል? አንድ ሲደመር ሁለት 3 ይሰጣል። 3 is possible። 1 ወይንም 2 minus 1 is 1 አንድም ፖሲብል ነው። 1 minus 2 ኔጌቲቭ 1ም ፖሲብል ነው። ኦኬ 1 times 2 2 ነው። 2ም ፖሲብል ነው። ከዛ ደግሞ ምን ይቀረናል? 1 over 2 በዲቪዥን ስንጠቀም 0.5 ፖሲብል ነው። 2 over 1 2 is possible። 1 እና 2ን ተጠቅመን 6 ፖሲብል ነው ነው። ስለዚህ ይሄ ነው ፕሮዳክሽን ፖሲቢሊቲ ማለት ባለን ሪሶርስ can we produce or not የሚለውን የሚመልስልን ከርቭ ነው የሚያሳይ ላይክ ማፕ ነው ማለት። ኦኬ ወደ 1.4 ስንሻገር ማለት 1.4 የቀጠለው ፓርት ሆኖ ስለ ፕሮዳክሽን ፖሲቢሊቲ ከርቭ ዲስከስ ማድረጋችንን ስንቀጥል እስቲ ፕሮዳክሽን ፖሲቢሊቲ ከርቭን መጀመሪያ ስለናሳይ። ሌትስ assume አሁን አሰምሽናችን let's say ኢትዮጵያ wants to produce P1 እና P2 ሁለት ምርቶች ማምረት ፈለገች። ያው it's not realistic አይደለም ግን the available resource in ኢትዮጵያ ያላትን ሪሶርስ በሙሉ በኤፍ እና በሲ በሚባሉ ምርቶች ላይ ኤፍ ማለት ፉድ እና ሲ ኮምፒውተር ብቻ ነው ማመርተው ብላ ወሰነች። ያው ፉድ በሜትሪክ ቶን ነው የሚለካው። እንደገና ኮምፒውተር ደግሞ in terms of number ነው የምንለካው። እና የሚቻለው ፕሮዳክሽን ፖሲቢሊቲ የኢትዮጵያ ያላትን ሪሶርስ ተጠቅማ ምንም ኮምፒውተር አልፈልግም ካለች 50 metric tons of food is possible to produce with the available resource። ሁለተኛው ፖሲቢሊቲ ቢ ሁለተኛው ቢ ደግሞ አይ 500 ፈልጋለሁ የምትል ከሆነ I think ይሄ 50 ሳይሆን it is 500 እሺ 500 ዜሮ ከሆነ 500 ታመርታለች። ዜሮ ኮምፒውተር 500 ፉድ አይ 500 ጨምራለሁ የምትል ከሆነ then ምን ይሆናል ማለት ነው? እዚች ጋር ዙም አውት አድርጎ ለማሳየት ኢትዮጵያ ምንም ኮምፒውተር አልፈልግም ካለች ባላት ሪሶርስ 500 ፉድ ማምረት ትችላለች። አይ ከዜሮ ይልቅ 500 ኮምፒውተር ፈልጋለሁ ካለች ከፉዱ ላይ የተጠቀምነውን ሪሶርስ ወደ ማን እንወስዳለን? ወደ ኮምፒውተር ስለምንወስድ የፉድ ፕሮዳክሽን ይቀንሳል ማለት ነው። ወደ 420 ሜትሪክ ቶንስ ኦፍ ፉድ ብቻ ይቻላል። አይ ከ500 ደግሞ ወደ 1000 ኮምፒውተር እንከፍል አድርግ ካለች ኢትዮጵያ ከእህል ምርት ላይ we will have resources diverted from the food production to the computer production ይቀነሳል ማለት ነው። ሪሶርስ የዛኔ ይሄ ወደ 1000 ሲያድግ ይሄኛው ከ420 ወደ 320 ይቀንሳል ማለት ነው። እንደምታዩት አይ ኖ ወይ 1000 አይበቃኝም I have to produce 1500 አመርታለሁ ኮምፒውተር ካለች ኢንክሪዚንግ ኮምፒውተርን ከፍ ማድረግ ማለት ፉድን ምን ማድረግ ነው? ከ320 ወደ 180 ይቀንሳል ማለት ነው። አይ 1500ም ኮምፒውተር አይበቃኝም 2000 ኮምፒውተር ነው ማመርተው ስትል ያላት ሪሶርስ 2000 ኮምፒውተር ብቻ ነው ማምረት የሚችለው። ከዛ ምን ይሆናል? ፉድ ምን ይሆናል ማለት ነው? it becomes zero ማለት ነው። ስለዚህ while you have limited resource ሲኖራችሁ if you want to increase the production of some products then the production of some products will decrease። አንዱ ምርት ስትጨምሩ ያንደኛው ምርት ይቀንሳል።
ምንድነው ሪዝኑ? the reason behind for it is resource limited ስለሆነ አንዱን ስንጨምር ከዚህኛው ላይ ሪሶርስ ቀንሰን ነው ማለት ነው ወደዚህኛው ምን ነው። ስለዚህ ከዚህ ላይ ሪሶርስ ከቀነሰን የዚህኛው ፕሮዳክሽን እየቀነሰ ስለሚሄድ ነው። አሁን እንደምታዩት as you can see from the slides ስላይዱ ላይ እንደምታዩት ስንት ፖሲቢሊቲዎች አሉን የምናመርትባቸው ፖሲቢሊቲዎች A አለ B አለ C አለ D አለ E አለ you see this and this አሁን A B C D E on the y axis ላይ we have food in the x axis we have computer አይደል x axis ላይ ኮምፒውተር አለ ኢትዮጵያ ማምረት የፈለገችው እነዚህ ሁለቱን ነገሮች ብቻ ነው ስለዚህ ማምረት የሚቻለው እዚህ ኤሪያ ላይ ነው ብሎ አሳይቶናል ይሄ ኤሪያ this curve ይሄ curve we call it production possibility curve የሚባለው ይሄ ነው remember that production possibility curve ይባላል production possibility curve እላዩ ላይ የምናመርት ከሆነ ምን ማለት ነው እላዩ ላይ ማምረት ማለት ለምሳሌ A እዛ production possibility curve point እላዩ ላይ ነው point B is on the curve of production possibility curve point C is on the curve of PPC point D is also on the curve and point E is also on the curve እነዚህ ፖይንቶች these curves utilize resources fully ሪሶርሳችንን ሙሉ ለሙሉ ተጠቅመናል ማለት ነው አሁን እዚህ ላይ እንደምታዩት we have ከፕሮዳክሽን ፖሲቢሊቲ ከርቭ ውጪና ውስጥ ያለው አሉ ውጪ ለምሳሌ we have this one and inside ደግሞ we have this one ሁለቱ አሉ inside ተጠቀምን ማለት ያለንን ሪሶርስ ሙሉ ለሙሉ አልተጠቀምንም ካለን ሪሶርስ በታችን የተጠቀምነው which is under utilization of resource ይባላል ከዚህ ከርቭ ውጪ ያለው r ከዚህ ከርቭ ውጪ ያለው ግን it is impossible to produce ባለን ሪሶርስ መሰረት ማምረት አንችልም ይሄን ልናመርት የምንችለው እንዴት ነው ሪሶርሱን ጨምሮ እንደዚህ አይነት ከርቭ ከመጣ ሌላ ፕሮዳክሽን ፖሲቢሊቲ ከርቭ ካልመጣ በስተቀር ሪሶርስ በአገር ደረጃ ካልጨመረ በስተቀር rን ማግኘት አይቻልም we cannot find point r ለምሳሌ አሁን ይሄን ዲስከስ እናደርግ all points on the curve are attainable ናቸው we can produce on those points and we call them efficientም ናቸው ለምንድነው efficient ያልናቸው ሁሉንም ሪሶርሳችንን ሙሉ ለሙሉ ተጠቅመናል ማለት ነው point q ደግሞ point q is attainable ማግኘት ይቻላል ግን is inefficient ነው ለምንድነው inefficient የተባለው ሙሉ ለሙሉ ሪሶርስን አልተጠቀመም point r is unattainable ማግኘት አይቻልም point r ለምን ምክንያቱም it is out of the production possibility curve ውጪ ስላለ ቅድም ምን ብያችኋለሁ ይሄ ነገር ማፕ ነው እዚህ ውስጥ ይቻላል እዚህ ላይ ይቻላል ግን ውጪ አይቻልም possible impossible that's why we call it possibility የተባለው ለዛ ነው so point r is impossible point q point a point b point c point d and point e are possible okay ከዛ possible የሆኑት ደግሞ በስንት ይከፈላሉ efficient እና inefficient efficient on the curve ያሉ ናቸው inefficient ደግሞ ከከርቭ ውጪ ያሉ ናቸው ማለት ነው ስለዚህ ሁሌም production possibility curve የሚያስታውሰን scarcity የሪሶርስ እጥረት ስላለ ነው ከአንዱ ላይ የቀነስን ወደ አንዱ የምንወስደው የሚለውን ቾይስ መኖሩን ያሳየናል እንደገና ደግሞ ቾይስ ሲኖር ደግሞ opportunity cost መኖሩን ያሳየናል ስለዚህ production possibility curve እነዚህን ሶስት ፖይንቶች ዲቴል አድርጎ የሚያብራራልን ቆንጆ ኮንሴፕት ነው ማለት ነው ባይ ፎርሙላ አጋጣሚ ኢኩዌሽን ወይም ፎርሙላ ወይም ካልኩሌሽን ስለ opportunity cost ከተጠየቃችሁ opportunity cost በፎርሙላው amount of sacrificed good ያጣነው ምርት ሲካፈል ላገኘነው ምርት ነው ያጣነው ምርት ምን ያክል ነው ሲካፈል ያገኘነው የዛኛው ፕሮዳክት አማውንት ምን ያክል ነው ለምሳሌ እንደ ኤግዛምፕል B to C የምንሄድ ከሆነ ከB ወደ C የምንሄድ ከሆነ B ላይ 500 ኮምፒውተርና
420 food ነበረ right we have 500 computers and 420 food items in metric ton and that one is in number then we want to go to the point C ወደ point C ማምረት ፈለግን ከB ወደ C ስንሄድ ወደ 1000 ይሄንን ጨመርን ከዛ ወደ 1000 ስንጨምር ይሄኛውን ደግሞ ወደ 320 ቀነስ ነው ማለት ነው ስለዚህ ምንድነው ፎርሙላው የቀነስ ነው ከ420 ላይ 320 ለማምጣት የቀነስ ነው ስንት ነው it is minus 100 ከ1000 I mean from ከ500 ወደ 1000 ስንሄድ ደግሞ ስንት ነው የጨመርነው it is 500 so 100 divided by 500 is 0.2 which is negative ስለዚህ ኮምፒውተርን አንድ ለመጨመር ነው ካልኩሌሽኑን ሰርቶ መሄድ ብቻ ሳይሆን ኢንተርፕሪቴሽኑ ላይም መጠንቀቅ አለብን ስለዚህ in order to increase our production of computer by 1 unit በአንድ ዩኒት ኮምፒውተርን ጨምሮ ለማምረት ስንት አተናል ማለት ነው food item we lost 0.2 metric ton of food ማለት ነው ይሄንን በዚህ እንጨርሳለን opportunity cost ፎርሙላችንን አሁን ይሄ curve I mean this one ይሄ curve ምን አይነት ኔቸር አለው እንደዚህ አይነት ኔቸር አለው እንደዚህ አይነት ኔቸር ያለው curve ይሄ we call it concave ይባላል አንዳንድ ከርቮች ደግሞ they have such kinds of nature እንደዚህ አይነት ኔቸር ያለው curve ደግሞ we call it convex ይባላል okay convex to the origin production possibility curve ግን ምንድነው production possibility curve is concave ነው concave የሆነበት ምክንያት ምንድነው ሲባል it is concave because of the law of increasing opportunity cost ነው ስለዚህ የconcavity nature of the production possibility curve comes to life because of the law of increasing opportunity cost ማለት ነው ይሄ increasing opportunity cost የመጣው ምንድነው is just because of specialization ማለት ነው right specialized ያደረጉ በምግብ ምርት ላይ specialized ያደረጉትን አንድ ስንቀንስ less specialized ነበር አሁን more specializeውን ከምግብ ምርት ወደ ኮምፒውተር ባረገን ቁጥር ምግብ ላይ ስፔሻላይዝ ያደረጉ ሰዎች የሚያመርቱት የነበረው ምርት ምናጣው እየጨመረ ይላል it's just because of a specialization ማለት ነው so in order to increase ኮምፒውተርን በአንድ አይተም ለመጨመር መጀመሪያ ትንሽ ውድ ነበር ሎዝ ምናረጋው I mean ኮምፒውተርን በጨመረን ቁጥር opportunity costaችን higher and higher and higher and higher እየሆነ ነው የሚሄደው ብለን እንወስናለን ማለት ነው so in order to read it the law of increasing opportunity cost as we produce more and more of a product አንድም ፕሮዳክት more and more ባመረትን ቁጥር ለምሳሌ ኮምፒውተርን ተጨማሪ more and more produce ባደረግን ቁጥር the opportunity cost per unit of additional output የዚህ ተጨማሪ የኮምፒውተር አንድ ምርት አንድ በጨመረን ቁጥር ቀጥሎ አንድ በጨመረን ቁጥር የኮምፒውተርን ምርት opportunity cost እየጨመረ ይመጣል this is a specialization effect ከምግብ ምርት ላይ specialize መጀመሪያ የምንቀንሰው ነን specialize ያደረገው ወደ ኮምፒውተር ስናመጣ ትንሽ specialize ያደረገ በደንብ specialize ያደረገ ያለን ሙሉ ለሙሉ step by step የምንቀንሳቸው ሪሶርሶች ከዛ ላይ because of speciality አንድ ኮምፒውተር ስንጨምር higher opportunity cost አንድ ኮምፒውተር ስንጨምር higher opportunity cost የሚያመጣብን ይሆናል በዛ ምክንያት production possibility frontier is concave to the origin ብለን እንወስዳለን ማለት ነው ኦኬ በነገራችን ላይ production possibility curve ስንስል x axis ላይ y axis ላይ ፉድን x axis ላይ ኮምፒውተርን
እና ከርቡን ስናስቀምጥ አሰምሽኖች አሉን። አንደኛ the quality and the quantity of resources are the same። ሪሶርሶች ኳሊቲያቸውም the same ነው፣ ኳንቲቲያቸውም the same ነው ብለን አሰብን። በዛ given year በ1999 ከሆነ በ2000 ከሆነ የ2001ን የምናስብ ከሆነ የ2002ን የምናስብ ከሆነ ብቻ የየትኛውም year whatever the year is in that given year በዛ በተሰጠን ዓመት የሪሶርሶቻችን ኳሊቲም ኳንቲቲም ዘሴም ነው። ምክንያቱም ዘሴም ካልሆነ አጋጣሚ የሪሶርስ ኳንቲቲ ቢጨምር ፕሮዳክሽን ፖሲቢሊቲ ከርቡ በነበረበት ቦታ ላይ አይቀመጥም፣ ሊጨምር ወይ ሊቀንስ ይችላል። እሱን ቀጥሎ እናያለን። there are two broad classes of output to produce over the year። ሁለት ምርት ልክ ፉድ እና ኮምፒውተር እና ብለን እንደወሰድነው ሁለት ምርቶች ናቸው የሚመረቱት ብለን እናስባለን። ሶስተኛው the economy is operating at full employment is achieving full production። በኤፊሺየንሲ ያመረተ ነው ብለን ስናስብ ነው ከርቡን መሳለም እንችላለን። ለዛ ኢኮኖሚው ወይም ሀገሪቷ ሪሶርሶቿን ፉሊ ዩቲላይዝ ያደረገች ነው ብለን ማሰብ አለብን። ዲ ቴክኖሎጂ ዘሴም ነው ብለን ማሰብ መቻል። በዛ አመት ላይ ግማሽ ወር ላይ ብቻ የሆነ ወር ላይ ቴክኖሎጂ አድቫንስድ ካደረገ ምንም ሪሶርስ ሳይጨምር without the change in resources only because of advancements in technology will lead a production possibility curve change ያደርገዋል። ከርቡ ኮንስታንት ሆኖ ለአናሊሲስ የሚቆይልን በዛ አመት በአራተኛ ደረጃ ቴክኖሎጂም ፊክስድ ነው ብለን ስናስብ ነው። ደግሞ ስለ ስፔሻላይዜሽን ቅድም አላወራንም። ምን ብለን እናስባለን? some inputs are specialized for some production። አንዳንድ ኢንፑቶች ለሆነ ፕሮዳክሽን ስፔሻላይዝ ያደርጋሉ ማለት ነው ብለን እንወስዳለን። ይሄ ስፔሻላይዜሽን ይባላል ማለት ነው። በዚህ አሰምሽን ላይ የሳልነው ነገር ተቀምጦ እንዳለ እንዴት ነው ኢኮኖሚክ ግሮዝ የሚመጣው? ኢኮኖሚክ ግሮዝ ሲመጣስ ፕሮዳክሽን ፖሲቢሊቲ ከርቭ እንዴት ይሆናል? ፕሮዳክሽን ፖሲቢሊቲ ከርቭ መጀመሪያ ኢኮኖሚክ ግሮዝ ማለት ባጭሩ ኢትዮጵያ ውስጥ ወይም ሀገሪቷ ውስጥ የሚመረተው አውትፑት ምን ሲያደርግ ነው? ሲጨምር ነው። አውትፑት ሲጨምር ኢኮኖሚክ ግሮዝ መጣ እንላለን። ልክ እናንተ አሁን ቁመቴ ጨመረ ስትል ሜትር ተለክቶ እንደሚታየው፣ ክብደቴ ጨመረ ሲባል ኪሎግራም ተመዝኖ እንደሚታየው ሀገር አደገች የሚባለው ባመረተችው ምርት መጠን ነው። ስለዚህ ኢኮኖሚክ ግሮዝ አለ ከተባለ አውትፑት ጨምሯል ማለት ነው። አውትፑት ደግሞ ሊጨምር የሚችለው ወይንም ፕሮዳክሽን ፖሲቢሊቲ ከርቡ ወደ ላይ ገፋ ሊል የሚችለው በሁለት ምክንያቶች ነው። አንደኛ ሪሶርስ አቬሌቢሊቲ ሲጨምርና ቴክኖሎጂ አድቫንስ ሲያደርግ፣ በሁለቱ ምክንያት ፕሮዳክሽን ፖሲቢሊቲ ከርቭ ይጨምራል ማለት ነው። ስለዚህ ኢኮኖሚክ ግሮዝ በሁለቱ ምክንያት ይመጣል። አሁን እዚህ ከርቭ ላይ እንደምታዩት ሶስት አይነት ኬዞች አሉ። የመጀመሪያው ፕሮዳክሽን ፖሲቢሊቲ ከርቭ ፉሊ ሺፍት ሲያደርጋል። እዚህ ጋር ደግሞ በፉድ ቦታ በዋይ አክሲስ ላይ ብቻ ሺፍት ሲያደርጋል። እዚህ ደግሞ በኤክስ አክሲስ ላይ ብቻ ሺፍት፣ በኮምፒውተር ሳይድ ላይ ብቻ ሺፍት ሲያደርጋል። ስለዚህ አሁን ማየት የፈለግነው ማጠቃላይ ሪሶርስ አቬሌቢሊቲ በሀገሪቷ ውስጥ ከጨመረ ፕሮዳክሽን ፖሲቢሊቲ ከርቭ ዊል ሺፍት አውትዋርድ ማለት ነው። ስለዚህ እዚህ ጋር እንደምታዩት the old is inside then ልክ ሪሶርስ አቬሌቢሊቲ ሲጨምር it goes outward ማለት ነው። when comes to the case of B አሁን ቢን ስናይ ደግሞ this is B as you can see ኦሉ ይሄ ነው። አሁን ፕሮዳክሽን ፖሲቢሊቲ ከርቭ በፉድ ቦታ ብቻ ወደ ላይ ጨምሯል። በፉድ ቦታ ላይ ለምንድን ነው why production possibility curve shifts only by the side of food because የፉድ ኢንዱስትሪው ቴክኖሎጂ has improved ማለት ነው፣ ጨምሯል ማለት ነው። እዚህ ጋር ደግሞ የምታዩት ይሄ ኦልድ ነው። this is the old one። ከዛ ልክ የኮምፒውተር ኢንዱስትሪው ቴክኖሎጂ የምርቱን ማምረቻ ቴክኖሎጂ ሲጨምር ሺፍት ሳውቷል። ሪሶርስ ምንም ሳይጨምር ሳይቀንስ ቴክኖሎጂው ስላደገ ብቻ የኮምፒውተር ምርት ጨምሯል ማለት ነው። you see ስለዚህ A ማለት A is increase in input ሁሉም ኢንፑቶች ሲጨምሩ it shifts outward ወደ ላይ ሄዷል
production possibility curve. B is, as you can see, improvement in technology of food. የፉድ ኢንዱስትሪ ቴክኖሎጂ ሲጨምር የፉድ ምርት ይጨምራል ማለት ነው። and C, as you can see, is improvement in a technology for computer production. የኮምፒውተር ምርት ጨመረ ማለት ነው። not B እና C ይሄና ይሄ ኬዝ ሁለቱ asymmetric growth ይባላሉ ማለት ነው። okay, this is the end of part 2 for unit 1. የዩኒት 1ን part 2 ቱቶሪያል ቪዲዮ በዚህ ላይ እንጨርሳለን። በሚቀጥለው ቪዲዮአችን የዚህኑ የቻፕተር 1 ኔቸር ኦፍ ኢኮኖሚክስን ፓርት 3 እና የመጨረሻ ቪዲዮ የምናገኝ ይሆናል። በዚህም ቪዲዮ ላይ የዚህን ቻፕተር 1.5 which is about basic economic questions, 1.6 which is about economic systems, and 1.7 which is about decision making units and the circular flow model የሚለውን የምናይበት ይሆናል። I hope ይህንን ቱቶሪያል የዛሬውን ቱቶሪያል እንደተመቻችሁ ተስፋ አድርጋለሁኝ። እንደተለመደው ይህ ቱቶሪያል ቪዲዮ ያስፈልጋቸዋል ለምትሉት ጓደኞቻችሁ ሼር በማድረግ እንድትተባበሩ ጥሪን አቀርባለሁ። ከዛ በተረፈ አዳዲስ የሚሰሩ ቪዲዮዎች እንዲደርሷችሁ ካስፈለገ ደግሞ ፎርቲኖ ቲዩብን ሰብስክራይብ እንድታደርጉ የትብብር ጥሪን አቀርባለሁኝ። ከዛ በተረፈ በሌላ ቪዲዮ እስክንገናኝ stay safe again and see you. Bye bye.